بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا الأمين محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، ود وندم هتوج أباتنا توج، السلام عليكم ورحمة الله وبركاته. أنه عند تلمدو زاريم ينانتن تياكي بمستناقد ملسوچن يمن الملكة بات ليو يفتوى بروغرامنا. عند تلمدو زاريم ያቀረባችሁትን ጥያቄና ወሳኝ ጉዳዮችን አንስተን የምንነጋገረው የሚሆነው ከሼኻችን ከሼኽ ኢልያስ አህመድ ይሆናል። አህለን ወሰህለን ወመርሐባ ቢኩም الله አህለን ቢኩም ወቢልሙሻሂዲን الله يبارك فيك ويسعدك. እንግዲህ ካሉ ጥያቄዎች ዛሬ በተለይ ዘካትን ትኩረት አድርገን ነው። ባለፉት ጥያቄዎች ላይ ዘካ መቼ ነው መሰጠት ያለበት፣ መጠኑ ምን ያክል ነው፣ ንሳቡን የመሳሰሉትን ዳሰን ነበር። አሁን ደግሞ የሚያስፈልጉ ከዘካ ጋር ከተያዙ ጥያቄዎች መካከል ዘካ የሚገባቸው ሰዎች እነማን ናቸው የሚል ይሆናል። መግቢያ ለዚህ ወስደና ከዛ በኋላ ወደ ጥያቄዎች እንሄዳለን። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى اله وصحبه اجمعين. اما بعد، ዘካ የሚገባቸው ወገኖች በተመለከተ الله سبحانه وتعالى በቁርአኑ ግልጽ በሆነ መልኩ ማንነታቸውን ገልጿልና ዘካ የሚገባቸው 8 አይነት መደቦች ወይም ወገኖች እንዳሉ በሱረቱ ተውባ ላይ አስቀምጦልናል። ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪኒ ወልዓሚሊና ዐለይሃ ወልሙአለፈቲ ቁሉብሁም ወፊ ሪቃቢ ወልጋሪሚን ወፊ ሰቢልላሂ ወብኒ ሰቢል ፈሪደተን ሚነላህ ይላል። እና መጀመሪያ የተጠቀሱት ወገኖች አልፉቀራ ወይም ደግሞ ድሆች የሚባሉት ናቸው። ቀጥሎ ደግሞ መሳኪን ወይም ደግሞ ምስኪኖችን አላህ ጠቅሶልናል። ዑለማዎች በሁለቱ መካከል ስላለው ልዩነትና አንድነት ውዝግብ አላቸው። የተወሰኑት አንድ ናቸው ልዩነት የላቸውም ይላሉ። ግን የተሻለው አቋም እነኚህ ሁለት ስሞች ፈቂርና ምስኪን የሚሉት በአንድ ቦታ ላይ በአንድ አገባብ ላይ ከተጠቀሱ ሁሉም ራሱን የቻለ መልእክት ይኖረዋል። ምናልባት ለየብቻ ከተጠቀሱ አንዱ ሌላውን ሊያካትት ይችላል የሚለው አቋም የተሻለ ነው። እና እዚህ ላይ አልፈቂር የሚለው በብዙዎቹ አቋም መሰረት አልሚስኪን ከሚለው ስያሜ በባሰ መልኩ የተቸገረ ግለሰብን የሚያመለክት ይሆናል። እና ገደቡን በተመለከተ አንዳንዶች ፈቂር ወይም ደሃ የሚባለው የሚያስፈልገውን የዕለት ተዕለት ገቢ የማያገኝ ነው። እና የሚያስፈልገው ሲባል የግድ ምግብ ብቻ አይደለም፣ ከምግብም ውጭ ለተጨባጩ የህይወት ሂደት አስፈላጊ የሆኑ ማሟያዎች ይኖራሉ። እነዚህን የማያገኝ ነው። ነገር ግን ምስኪን ሲባል ምናልባት አብዛኛውን ሊያገኝ ይችላል። እሱም ሙሉ ለሙሉ አያገኝም፣ ምክንያቱም አስፈላጊ ነገርን ሁሉ የሚያገኝ ሰው ዘካ የሚገባው አይደለም እና ማለት ነው። እና ከዚህ አንጻር አንዳንዶች ፈቂር የሚለው ስያሜ ለምሳሌ ከሚያስፈልጉት ገቢዎች መካከል ከግማሽ በታች ያለውን ብቻ የሚያገኝ ነው ይላሉ። ያኛው ግን ግማሽና ከዚያ በላይ ያለውን የሚያገኝ ነው ይላሉ። እንደ ምሳሌ በደሞዝ ብናስቀምጠው አንድ ሰው ደሞዝ ተቀብለው ደሞዙ ምናልባት ለአስር ቀናት ያህል ብቻ የሚያገለግለው ከሆነ እና ከዛ በኋላ ያለውን ህይወት እየተቸገረ ሰዎችን እየጠየቀ ወይ ደግሞ እየተበደረ ከሆነ የሚያሳልፈው ይሄ ፈቂር የሚለው ስያሜ ውስጥ ይካተታል። ነገር ግን ምናልባት ከ15 ቀን ጀምሮ ከዚያ በላይ የሚያቆየው ከሆነ ይህ ምስኪን ይባላል ይላሉ። እና ይህ ሲባል የግድ ምንም የገቢ ምንጭ የሌላቸው ለማለት እንዳልሆነ ያሳያል ማለት ነው። አንዳንድ ዑለማዎች እንደሚሉት አንድ ሰው ለምሳሌ ቢሸጠው ብዙ ገንዘብ የሚያስገኝለት ንብረት ቢኖረው እንደ ቤት ያለ ነገር፣ ነገር ግን መስራት የማይችል ሆኖ ደካማ ሆኖ የግድ የሰው እርዳታ ቢያስፈልገው ይሄኛውም ዘካ የሚገባው ይሆናል። ፈቂር ወይ ምስኪን የሚለው ውስጥ ይከተታል ይላሉ። እና ለዚህ ነው እንደ ምሳሌ ፊ ሱረት ልከህፍ አላህ ስብሃነሁ ወተዓላ አመ ሰፊነቱ ፈካነት ሊመሳኪና ያዕመሉነ ፊል ባህር ይላል። እነኚህ ምስኪኖች የሚሰሩበት የነበረ መርከብ ነው ይላል። እና ያው አንደኛ መርከብ አላቸው፣ ንብረት አላቸው ማለት ነው። ልክ ደግሞ ስራም ይሰራሉ። ያ ከመሆኑ ጋር ግን መሳኪን የሚለው ስያሜ ውስጥ አካቷቸዋል ማለት ነው። በጥቅሉ አንዳንድ ዑለማዎች በሁለቱ መካከል ልዩነቱን ምንድን ነው ብለው ብዙ ማውራቱ ይህን ያህል የሚያመጣው ተጽዕኖ እንደሌለ ይናገራሉ። ምክንያቱም ሁለቱም ያው ዘካ የሚገባቸው ናቸው።
አየትኛው ቅድሚያ ይሰጣዋል የሚለው ለማወቅ ከሆነ ያው ቅድሚያ የሚሰጣው ይበልጥ የተቸገረው እንደሆነ ጥርጥር የለም። ግን ይበልጥ የተቸገረውን ከፈለክ ምስኪን ብለህ ሰይመው፣ ከፈለክ ፈቂር ብለህ ሰይመው ለውጥ አይኖረውም የሚል አቋም አላቸው ማለት ነው። ለማንኛውም እንግዲህ ያው አልፈቂር ወልምስኪን የሚሉት ስያሜዎች በዋነኝነት ቅድሚያ የተጠቀሱት እነሱ ናቸው እዚህ ቦታ ላይ ማለት ነው። በመቀጠል ኢነመ ሰደቃቱ ልልፉቀራኢ ወልመሳኪን ካለ በኋላ ወልዓሚሊና ዓለይሃ ይላል። አልዓሚሉን ዓለይሃ ማለት ዘካን በመሰብሰብና ከዛም በኋላ ደግሞ በማሰራጨት ረገድ በሙስሊም መሪ የተወከሉ ወገኖች ናቸው እና ዋነኛ ስራቸው ዘካን ከሰዎች ማሰባሰብ ነው። በዋነኝነት ይህ በድሮ ጊዜ የሚሰራበት አሰራር ስልት ነበር እና በተለይ ዛሂር የተባሉ ማለት ግልጽ የሆኑ ሰዎች የሚያዩቸው የንብረት አይነቶች አሉ እና እነሱን በተመለከተ ለምሳሌ ከብቶች ያሉት ሊሆን ይችላል፣ ማሳ ያለው አትክልት ማለት ዘካ ግዴታ የሚሆንባቸው አዝርዕቶች ያለው እርሻ ያለው ሰው ከሆነ እነዚህን በተመለከተ የሙስሊሞች መሪ እንዲህ አይነት ንብረት ካላቸው ሰዎች እየተዘዋወሩ የሚገባውን ዘካ የሚሰበስቡ ሰዎችን ያሰራጫል እና እነኚህ ሰዎች ከሚሰሩት ስራ አንጻር የሚገባቸው የሆነ መጠን ይኖራል እና ሀብታም ቢሆኑ ራሱ ሌላ ንብረት ቢኖራቸው ራሱ ግን ከስራቸው አንጻር እንደ ደሞዝ የሚከፈላቸው ይሆናል ማለት ነው። እና በጥቅሉ ያው ስራቸው ይሄን ይመስላል። ቀጥሎ የጠቀሰው ደግሞ ወልሙአለፈቲ ቁሉብሁም የሚለው ነው። ሸኽና ወደዛ ከመሄድ በፊት ከሁለቱ ጋር የተያዙ ከሶስቱ ጋር የተያዙ አንዳንድ ጥያቄዎች እናንሳ ነው። طيب እያንዳንዱን እያየን ኢንሻአላህ። ጀሚል ያያናቸው ፉቀራ መሳኪንና አልአሚኒና አለይሃ ነው። ደሆች ምስኪኖችና በዚህ ላይ በዚህ ስራ ላይ የተሰማሩ ብለናል። ምስኪንና ደሃን ብር ለመስጠት ሲፈልጉ አንዳንድ ሰዎች ዘካን ብር ከመስጠት ይልቅ እነሱን ለማቋቋም ለምሳሌ ንብረት ገዝተው ወይም ሱቅ ገዝተው ወይም የተለያዩ ማቴሪያሎችን ገዝተው ማቀበል እንዴት ነው የሚል ጥያቄ ይነሳል። አንድ ማወቅ ያለብን ነገር አላህ ሱብሓነሁ ወተዓላ በዚህ አንቀጽ ላይ የጠቀሳቸው ስምንት ወገኖችን የተቀሰበትን ስልት ካየን ለሁለት መክፈል እንችላለን። የመጀመሪያዎቹ አራቱ በተመለከተ ኢነመ ሰደቃቱ ሊልፉቀራ ላም እዚህ ቦታ ላይ ሚልክን ሊያሳይ ይችላል፣ እነሱ የሚገባ ነው ማለት ነው። እና ከዛ በኋላ ደግሞ ተከትሎት ዋው በሚለው ሐርፍ አጥፍ ተደርጎ የመጡትን ብንመለከት ያንን ህክም ነው ይዘው የሚሄዱት ማለት ሊልፉቀራ ወልመሳኪማት ወሊልመሳኪን ወሊልአሚሊን ዐለይሃ እንደማለት ነው የሚሆነው ማለት ነው። ከዛ በኋላ ያሉትን አራቱን ደግሞ ስንመለከት ፊ በሚለው መስተዋድድ ነው ለነሱ ምን እንደሚገባ የገለጸው ማለት ነው። ወፊር ሪቃቢ ወልጋሪሚን አይ ወፊር አልጋሪሚን እያለ ነው የሚሄደው ማለት ነው። እና አንዳንድ የእስላም ሊቃውንት በተለይ ሸይኹል ኢስላም ኢብኑ ተይሚያ እና እሱን የተከተሉ አሊሞች የሚሉት ነገር የመጀመሪያዎቹ አራቶቹን በተመለከተ ዘካ ለነሱ ሊሰጣቸው ይገባል፣ መብታቸው ነው እና እንደ ንብረት ተምሊክ ያኒ ይሄ እናንተ ነው ተብሎ በእጃቸው ሊኖር የሚገባ ነው ይባላል። እና ያ ማለት ምን ማለት ነው? ለምሳሌ አንድ ሰው ገንዘብ ኖሮት ከዚህ ገንዘብ የተወሰነውን ለድሃ ማውጣት ግዴታ ከሆነበት ይህንን ራሱ ግዴታ የሆነበትን የንብረት አይነት ለድሃው ማስረከብ አለበት። ለምን? ኢነመ ሰደቃቱ ሊልፉቀራ ተምሊክ የግድ ነው ማለት ነው። ስለዚህ ራሱን የድሆቹ ተወካይ አድርገው በዚህ ገንዘብ ይህን ልግዛላቸው፣ ሌላን ነገር ላድርግላቸው ብሎ ለእነሱ መስጠት አይችልም ማለት ነው። ምክንያቱም ተምሊክ አይደለም ያደረገው ማለት ነው። ያኒ የራሱ ያልሆነ ገንዘብ ላይ ተሰሩፍ አድርጓል። ያንን ነገር ያላግባብ ጥቅም ላይ አውለው ወይ ለራሱን ባይጠቀምበት እነሱ ባልወከሉት ቦታ ላይ የማይገባውን ስራ ሰርቷል ማለት ነው። ኢላ መን ካልሆነ በስተቀር ሁለት ሁኔታዎች ካልተሟሉ በስተቀር የመጀመሪያው ሁኔታ እነሱ ራሳቸው ከፈቀዱ ማለት ነው። ያኔ ችግር የለው። ለምሳሌ ለእኔ እንደዚህ ገንዘብ ከምትሰጡኝ የምሰራበት የሆነ ሱቅ ገዝታችሁ አቋቁመኝ ወይ ደግሞ የሆነ ለምሳሌ ንብረት ግዙልኝ ሊል ይችላል። እና እንደዛ ከሆነ ያው እንደወከላቸው ይቆጠራል እና ይህ ችግር የለውም ማለት ነው። ሁለተኛው ደግሞ አንዳንድ ዑለማዎች የጠቀሱት ይህንን ሰው ገንዘብ ከሰጠ ነው በተለምዶ የማይገባ ቦታ ላይ እንደሚያውለው እርግጠኛ ከሆነን ምናልባት ሐራም ነገር ላይ የሚያውረው የሚችል ከሆነ ለዚህ ሰው የሚገባውን የሚያስፈልገውን ነገር ልንሰጠው እንችላለን የሚሉ ዑለማዎች አሉ። እና ያው ባጭሩ ይህን ይመስላል ማለት ነው። ጀሚል ጀዛከላሁ ኸይር። ለምሳሌ እነዚህ ምስኪኖች ወይም ለፉቀራ ሲሰጥ
የዘካው ሙሉ ንብረት ነው ወይስ ማከፋፈል ይኖርበታል? ተጠቀሱት አስራፎች ላይ አይዋ ይሄ ሁለት ነገሮችን ያካትታል። ከዚህ ጥያቄ ጋር የጀመን ሰለም ፈልጋችሁ ሁለት ነገሮች አሉ። የመጀመሪያው አንዳንድ ዑለማዎች ከመሆ መዝሀብ ሻፊዒያ ስምንቱንም የዘካ ተቀባይ ወገኖችን በዘካ አንድ ሰው ማካለል አለበት። ለምን? አላህ ሱብሃነሁ ወተዓላ ዘካ የሚገባው ለስምንት ወገኖች ነው ብሎ አጥብ ሲያደርግ በዋው ነው ለነዚህም ለነዚህም ይያለ ነው ማለት ነው። ስለዚህ አንተ ገንዘብህን ስምንት ቦታ መክፈል አለብህ። ወጪም ተደርጎን የዘካ ንብረቱን ስምንት ቦታ ከፍለህ ከዛ የተወሰነውን ለፈቂሮች የተወሰነውን ለምስኪኖች። እንግዲህ አሁን ፈቂርና ምስኪን መለያየቱ በሸፊዒዎች መንታብ ላይ በጣም የግድ ነው ማለት ነው። ለምን? ስምንቱንም አንድ ላይ ለማካለል ማለት ነው። እንደዚህ የሚሉ ዑለማዎች አሉ። ግን አብዛኛዎቹ ዑለማዎች ይሄ ግዴታ አይደለም ነው የሚሉት። ይሄኛው ነው የተሻለውና አመዛኝ ሆነው እና ከስምንቱ የተወሰነውን ብቻ መርጠው ወይ ደግሞ ለአንደኛው ቢሰጥ ችግር የለውም እንጂ ስምንቱንም አይነት ማካለል ግዴታ ነው የሚል መረጃ የለም። አመል አጥፍ ቢልዋው እዚህ ቦታ ላይ ለልፈቀራ ወልመሳኪን ያለ ቢልዋው ነው አጥፍ ያደረገው አንድ ላይ ይዘረዘራቸው የሚለው አካሄድ ይሄ የግድ አይደለም። ለነዚህ ማንነታቸውን ሲጠቅስ ያው በአማርኛ ማውስ እናወራ ለነዛ ለነዛ እያልን በነጠላ ሰረዝ ወይም እና እያልን እንገልጻለን። የተፈለገው ይሄ ነው ማለት ነው። ወኢላ ለምሳሌ ቁርአን ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መትና ወሱላት ወሩባዕ ሲባል አንዳንድ ከራፊዳዎች የተወሰኑት ሁለት ሁለት ሶስት ሶስት አራት አራት የሚለውን ደምረው ዘጠኝ ማለት ነው። ስለዚህ ዘጠኝ ሚስት ማግባት ይችላል እንደሚሉት ይሆናል። እና ጠብዐን የተሻለው አቋም እዚህ ላይ ያው አብዛኛዎቹ ዑለማዎች የመረጡት እና የተወሰነውን ብቻ መርጦ መስጠት ይቻላል የሚለው ነው። አንዳንድ ሐዲቶችን ስንመለከት ይህ እንዲያውም ግልጽ ነው። ለምሳሌ ዘካውን ከሌ ሰጠ ለእንዲ ሰጠ ትኡኸዙ ሚን አግንያኢህም ፈቱረዱ ዐላ ፉቀራኢህም እንዳሉት ማለት ሌሎችም ስምንቱንም እዚህ ቦታ ላይ አልጠቀሰም መልክተኛው ዓለይሂ ሰላቱ ወሰላም። ሌላ ሁለተኛው ነጥብን በተመለከተ ለእያንዳንዱ ምስኪን ወይ ደግሞ ዘካ ለሚገባ ወገኖች ሲሰጥ ለምሳሌ ምን ያህል ነው የሚሰጣቸው የሚል ጥያቄ አለ። ጠብዐን ሌሎችን ምናልባት አንቀጹ ላይ የቀሩትን የዘካ ወገኖችን ስንመለከት የምናነሳው ሊሆን ይችላል። ግን መጀመሪያ ላይ ፈቂርና ምስኪንን በተመለከተ በዑለማዎች መካከል ውዝግብ አለ እና የተወሰኑ ዑለማዎች የሚሉት ለአመት የሚበቃው ያህል ነው የሚሰጠው። እንግዲህ አሁን ትልቁን ገደብ ነው፣ ከዛ በታች መስጠት ይቻላል አንድ ሰው። ግን በተለይ ደግሞ ዘካን የሚያሰባስቡ ወገኖች ወይ እስላማዊ መንግስት ኖሮ ዘካን ሲያከፋፍል አቅሙ ካለው ለአንድ ሰው እስከ ምን ያህል ድረስ ነው የሚሰጠው ነው እና የትልቁ ገደብ ነው አሁን እዚህ ላይ እያወራን ያለ ነው ማለት ነው። የተወሰኑት ለአመት ከሚበቃው በላይ ሊሰጠው አይገባም አሉ። ለምን? ዘካ አመታዊ የሆነ ግዴታ ስለሆነ በየአመቱ የሚያገኘው ነገር ይኖራል አሉ። ግን ይሄ አሁን በተለይ ከሙስሊም መሪዎች ውጭ ያሉ ሰዎች በሚያከፋፍሉበት ተጨባጭ ላይ ተግባራዊ ማድረጉ የሚከብድ ይሆናል። ምክንያቱም በየአመቱ ዘካ የሚያወጣው አንድ ሰው በግለሰብ ደረጃ ነው። ግን ለከሌ የሚሰጠው ዘካ ገንዘብ ሲገኝ ነው ተሰብስቦ ይመጣል። እና ምናልባት እኛ ለሰዎች የምንሰጠው አንደኛ መርጠን ከሌም ብቻ ላይሆን ይችላል፣ ሁለተኛ ደግሞ አመት ጠብቀንም ላይሆን ይችላል። እንደየ ሁኔታው ነው የተገኘ ዘካ ገንዘብ ለድሆች የሚከፋፈለው። ግን ያው እነሱ ይህን ያሉበት ምክንያት ግልጽ ነው። የተወሰኑ ዑለማዎች ደግሞ ከኒሳብ በላይ ይሰጠውም ያሉ አሉ። ይሄኛውም ብዙ የሚያስኬድ አይደለም። ኒሳብ ማለት ያው ትንሹ ዘካ ግዴታ የሚሆንበት እርከን ወይም መጠን ነው። ይሄ ትክክል አይሆንም የሚያስብለው ምክንያት አንድ ሰው ምናልባት ዘካ ግዴታ የሚሆንበት የንብረት መጠን ኖሮት ግን ወጪው ደግሞ ከዛ በላይ ሊሆን ይችላል። ብዙ ቤተሰቦች ሊያስተዳድር ይችላል እና ያው ከድህነት አልወጣም ማለት ነው። እንደዛ ከሆነ ብዙ ሰዎች ችግር ውስጥ ያው መመቃቃቸው አይቀርም። የተሻለው አቋም ሻፊዒያዎችና ሌሎች የመረጡት እና ያው እነሱ ኪፋየተ ልዑምር ይላሉ። አንዳንድ ጊዜ እስከ እድሜው መጨረሻ የሚበቃው ድረስ ሊሰጠው ይችላል ማለት ነው። በሌላ አነጋገር የሚቋቋምበት ማለት ነው። ግን ይህ ሲባል ያው ሌሎችን በሚጎዳ መልኩ መሆን የለበትም። አንድን ሰው ለምሳሌ ብዙ ሚሊዮን ብሮችን ሰጥተን ከዛ ከፍ ያለ ደረጃ ላይ ያለ ነጋዴ ልናደርገው እና ሌላውን ደግሞ ልንጎዳ አይገባም። ስለዚህ ይህንን ባመዛዘንና ሌሎቹን ድሆችን ያሉበት ሁኔታ ባመሳከረ መልኩ መሆን አለበት ማለት ነው። አንዳንድ ዑለማዎች ምንም እንኳን ይህንን አባባል የሚደግፉ ባይሆኑ ራሱ ግን የሚቋቋምበት ያህል ማለት ለእድሜ ልክ የሚበቃው ነገር ብቻ ሳይሆን የሚቋቋም ለምሳሌ የሚሰራው ስራ ካለ ወይ ደግሞ እሱ የተካነበት አንድ የስራ መስክ ካለ ለዛ የሚያግዘው አንድ መሳሪያ ወይ ደግሞ አሁን መኪና እንበል ለምሳሌ አንድ ሰው ታክሲ መግዛት ሊሆን ይችላል እንዲህ አይነት ነገር ወይ ደግሞ አንዲት ሱቅ ሊከፈትለት ይችላል እና ያ መሆኑ ችግር አይኖረውም ማለት ነው። እና ይህንን ከሚያጠናክሩ መረጃዎች መካከል አንዱ ፊ ሰሒህ ሙስሊም ወገይሪህ የተጠቀሰው ቀቢሳህ እብን ሙኻሪቅ አልሂላሊ የተባለው
የረሱል ላ ሰለም ሰሓቢ ያወራው ሐዲት ነው ማለት ነው። እና ሐዲቱ ላይ ይላል ተሐመልቱ ሐማለተን ፈአቴቱ ረሱል ላ ስ ሰለም አስአሉሁ ፊሃ፣ ወደ ረሱል ላ ሰለም መጣሁና በሰዎች መካከል ለማስተረቅ ብዬ የተሸከምኩትን እዳ በተመለከተ ከሰደቃ ገንዘብ እርዳታ እንዲሰጡኝ ጠየቅኳቸው ይላል። እና ፈቃለ ሊ አቂም ሐታ ተእቲየነ ሰደቃ፣ አቂም ዒንደና ሐታ ተእቲየነ ሰደቃ፣ ሰደቃ ገንዘብ እስኪመጣልን ድረስ ጠብቃሉኝ ያሉና አልሙሂም ሐዲቱ ያው ረዘም ይላል። እሳቸው መጠየቅ የሚችለው ከሶስት ሰዎች አንዱ ነው ማለት ሶስት አይነት ሰዎች ብቻ ናቸው ሰዎችን እርዱኝ ብለው መጠየቅ የሚችሉት የሚል ማብራሪያ ሰጡት። إن المسألة لا تحل إلا لأحد ثلاثة حلوت ورجل تحمل حمالة فحلت له المسألة حتى يمسك ورجل أصابته فائقة أو جائحة ورجل أصابته جائحة اجتاحت ماله فحلت له المسألة حتى يصيب قواما من عيش أو قال سدادا من عيش كذلك قلت له سستمع ورجل أصابته فائقة حتى يقوم ثلاثة من ذوي الحجى من قومه لقد أصابت فلانا فائقة فحلت له المسألة حتى يصيب قواما من عيش أو سدادا من عيش إلى آخر الحديث. الناس يبوا تالي هلتم بتملكتت إياك إيون ما تأيك إيمي فكر الله تشو أردون بلو ما تأيك إيمي فكر الله تشو حتى يصيب قواما من عيش ليلا زكبالة ليلا لفظ هي شكوية له رواتو بجزندون حديث نسترى اللفت وي رسول الله سلم قواما من ميلون قال لي تذكمت وي سدادا من ميلون هلتم عند ملكتنا الله تشو من دلما أقوام يا مالتنا إنا إيه النسكي أغني درسي لالو ስለዚህ የተቸገረ ሰው ይሄንን እስኪያገኝ ድረስ ሲሉ ቂዋም ምን ዒሽ ህይወቱ የሚቋቋምበት ደረጃ ላይ እስኪደርስ ድረስ ከዘካ ገንዘብ ቢሰጠው ችግር እንደሌለው ያሳያል የሚል አቋም አላቸው ማለት ነው። جميل جزاك الله خير وبارك الله فيك ليله والعاملين عليها የሚለው جمعيه خيريه ይኖራል እነዚህ ለበጎ አድራጎት የተቋቋሙ ድርጅቶች ይኖራሉ። ለመሆኑ እዛ ውስጥ የሚሰሩ ሰዎች አልአሚኒን አለይሃ የሚለው ውስጥ ይገባሉ እንዴ? ዘካ ሰብሳቢዎች ከሆኑ እንደዚሁም ደግሞ እዛ ተቀጥረው የሚሰሩ ሰዎች አይዋ አስሉ ወልአሚኒን አለይሃ የሚለው የሚፈለግበት በሙስሊም መሪዎች ወይም በሙስሊም መንግስታት በኩል ዘካን እንዲሰበስቡ እና እንዲያሰራጩ እና ዑለማዎች መሰብሰብ ማሰራጨት ብቻ ሳይሆን ሐታ ከዚህ ጋር ግንኙነት ያላቸው ማንኛውም ስራ የሚሰሩ መቁጠር ሊሆን ይችላል፣ ከዛ በኋላ መጠበቅ እንዳይጠፋ ንብረቱ ሊሆን ይችላል። እነዚህ ሁሉ ይገባቸዋል ይላሉ። እና አስሉ በመንግስት በኩል የተወከሉ ናቸው እነዚህ። እና እነዚህ ከመጀመሪያዎቹ የሚለዩት ወደፊትም ሌሎቹን ስናብራራ ይህን ነጥብ እናነሳዋለን። ንብረት ቢኖራቸው ሀብታም ቢሆኑ ራሱ ይሄ እንደ ደሞዝ የሚገባቸው ነው። በዘመን ይህን ያህል ወቅት ስለሰሩ ተብሎ ሊሰጣቸው ይችላል ወይ ደግሞ ይሄን ያህል ስራ ስለሰራችሁ ከስራው አንጻር ሊሰጣችሁ ይችላል። ይሄ በስምምነት የሚፈጸም ነው እና ከዚህ በላይ አይገባቸውም ማለት ነው። እና ግን ይህንን ካወቅን አንዳንድ ጀምዕያት ኸይሪያ እንደዚህ ዘካን እየሰበሰቡ የሚያሰራጩ ማህበራት በመንግስት በኩል ማለት እስላማዊ በሆነ መሪ በኩል ፈቃድ ያላቸውና ይህን እንዲያደርጉ ሙሉ የሆነ ውክልና የተሰጣቸው ሊሆን ይችላሉ። እና እነዚህን በተመለከተ አዎ ይገባቸዋል ማለት የሚሰሩት ሰዎች ከዘካ ገንዘብ የተወሰነውን ለሚሰሩት ሰዎች እንደ ደሞዝ መስጠት ይችላሉ ማለት ነው። ከዚህ ውጭ ግን ማለት የመንግስት ፈቃድ የሌላቸው ወይ ደግሞ ሙስሊም የሆኑ ሀገራት ውጭ ይሆን ሌላ ሀገራት ውስጥ ይህንን ስራ የሚሰሩትን በተመለከተ ዑለማዎች ያው ኺላፍ አላቸው፣ ተወዛግበዋል ማለት ነው። የተወሰኑት ፈቅደዋል ይህን አስመልክቶ ግን ምናልባት ከጥንቃቄም አንጻር የተሻለው እንዲህ አለማድረጉ ነው። ማለት ሰዎች በዚህ መልኩ በር ከተከፈተላቸው የሆነ ያህል የዘካ ገቢ ለእናንተ እንደ ደሞዝ መሆን ይችላል ሲባል ነገሩን አስፍተው ያለ አግባብ እንዳይጠቀሙበትም ያሰጋል የሚሉ ዑለማዎች አሉ። እና ዋናው ደግሞ የመጀመሪያው መልእክት ያው ከሙስሊም መሪ ጋር በተያያዘ መልኩ እንደሆነ ዑለማዎች በጥቅሉ ከድሮ ጀምሮች ላይ ተስማሙ፣ የተሻለው ይሄ ነው። ግን ይቻላል በሚለው አቋም ራሱ ይሄኛውም ወይም ደግሞ በሙስሊም መንግስት ፈቃድ የሚንቀሳቀሱትን በተመለከተ የሚገባቸው ቅድም እንዳልኩት በሰሩት ስራ ልክ ብቻ ነው እንጂ ለምሳሌ በማይሰበስቡበት ጊዜ ዘካ በማይሰበስብበት ወቅት ራሱ ሙሉ ለሙሉ አመታዊ ወጪያቸውን በዚህ በዘካ ገንዘብ ይሸፍኖ የሚል የለም። ይሄ ልዩነቱ መታወቅ አለበት። ቀጥታ ስራው ላይ የሚሳተፉት በሚሳተፉበት ወቅት ለዚያ ብቻ የሚገባ አበል ይታሰብላቸዋል ማለት ነው እንጂ ያ ጊዜ ካለፈ በኋላ በቃ ይሄ ጀምዕያ ኸይርያ ስለሆነ በጎ አድራጎት ማህበር ስለሆነ ሁሌም ቢሆን የዘካ ገንዘብን መጠቀም ይችላሉ አይባልም።
የተወሰነ ውዝግብ ያለው ከዳዕዋ ጋር በተያያዘ እና እንደዚሁም ዒልምን የሚያስተምሩ ሰዎችን በተመለከተ ነው። ያ እንግዲህ ምናልባት ወፊ ሰቢልላህ የሚለው ሀረግ ስናብራራ ኢንሻላህ ይበልጥ የምናወራውበት ይሆናል። ጀሚል፣ አንድ ጥያቄ እናይና እንቀጥላለን። እሱም ቅድሞ ለምሳሌ የተቸገሩ ድሆችን ወይ ምስኪኖችን ዘካ የሚሰጡት አካሎች የተለያዩ ነገሮችን ለማቋቋም መስጠት ብለን ነበር። እነዚህ የተቋቋሙ ድርጅቶችስ ልክ በተመሳሳይ መልኩ ነው ገንዘብ ብቻ መስጠት የሚጠበቅባቸው ወይስ ማቋቋሚያ ላይ የግድ ውክልና ወይም ደግሞ የሚሰጡ ሰዎችን መጠየቅ አለባቸው? የተሻለው ቅድም እንዳለው ጠይቀው ከነሱ ውክልና አግኝተው ቢሆን ነው። ግን አንድ ይህንና መሰል ጉዳዮችን ለመፍታት የሚረዳን አንድ መርሆ አለ፣ ውዝግብ ያለበት ቢሆንም እና በመንግስት በኩል የተወከሉ ወገኖች ወይም መንግስት ራሱ ሙስሊም መንግስት ዘካን ሲሰበስብ የማን ወኪል ነው? የሰጪው ነው ወይስ የተቀባዩ ተወካይ ነው የሚለው ውዝግብ አለ። ግን አብዛኛዎቹ የመረጡት ነው የተሻለው፣ እንደ መንግስት የድሆቹም ተወካይ ነው እና ይሄ ነው ከሌላዎቹ የሚለየው ማለት ነው። ስለዚህ ምን ማለት ነው? ኢስላማዊ የሆነ መንግስት ወይም መሪ የዘካን ገንዘብ ሲሰበስብ በትክክል እንደሚገባው ለሚገባቸው ወገኖች ያከፋፍላል ወይስ ያከፋፍል የሚለውን ነገር መጠየቅ አያስፈልግንም። ባያከፋፍል ራሱ እኛ ኃላፊነታችንን ተወተናል ማለት ነው። ለምን? እሱ የድሆችን ወክሎ የሚቀበል ነው ማለት ነው። በተቃራኒ ግን እንደ ግለሰብ ወይም ደግሞ የተዳዳሪ ጀም ቢሆን የመንግስት ፈቃድ ሳይኖራቸው እንደ ማህበራት ዘካን የሚሰበስቡ ወገኖችን ከተመለከትን ይሄ በብዙዎቹ አቋም መሰረት የድሆቹ ሳይሆን የዘካ አውጪዎቹ ወይም የሀብታሞቹ ወኪል ወይም ተወካይ ናቸው ማለት ነው። ያ ማለትም ማለት ነው ለነሱ የምንሰጠው ገንዘብ በትክክል ለሚገባው ሰው መዋሉን ማረጋገጥ ይኖርብናል። ለምሳሌ ሰደቀተል ፍጥር ከሆነ የሰደቀተል ፍጥር በጊዜው መድረሱ መረጋገጥ አለብን። ለምን? የእኛ ተወካይ ናቸው፣ እኛን ወክለው ነው ማለት የሚያከፋፍሉት። እና ይህ ያው ትልቅ ነጥብ ነው፣ ብዙ ነገሮችን ይፈታል ብዬ አስባለሁ። ጀዛከላሁ ኸይር ወባረከላሁ ፊክ።